ለምንወዳችሁ ለምናከብራችሁ በድጋሚ በሌላ ቪዲዮ መጥተናል። ቻናላችን ላይክ ሰብስክራይብ ሼር ማድረግ እንዳትረሱ። ዛሬ የመጣነው ቪዲዮ እንግዲህ አውዝ ቢላ ምን ሸይጣን ወጂም ቋያታችሁ እድብ ይሄን ነው በዚህ ነው መገናኛ ምላሶን ወደኛ ዞሮ ነኝ ነው ይባላል ወስተ በዚህ ነው እዩ ከታያችሁ ማለት ነው። አውዝ ቢላ ምን ሸይጣን ወጂም እንደምታውቁት ነው እንግዲህ በጣም ነው የሚያስፈራው። በጣም እኔ ራሱ ማለት ነው ወላሂ ወላሂ በጣም ሳነሰው ሱሩ ሱሩ ይላል። ይሄን ይለሰልሳል ከሱኑ ነው የሚመስለው። አብዱ ከተኛበት እንደዚህ ያጋድምበታል ማለት ነው። እና ክራንክ ላደርገው ነው ብቻ አንስቶ እንዳይጠረብኝና ወላሂ ኦሪንታል በጣም ነው የሚፈራው። በህይወት የምጠላው እንስሳ ቢኖር እባብ ነው። በህይወቴ በሌላ ነገር ብሞት ጣጣ አይበላኝም። እባብ በልቶ እንዳልሞት ግን ዱዓ ነው የማደርገው ማለት ነው። እና አላህ ከጀሃነም ብሳት ከጀሃነም ቅጣት አላህ ይጠብቀን ማለት ነው። ይህን ይመስላል። አላስረዝምባችሁ ወደ ቪዲዮ እንሄዳለን። ለማንኛውም አሁን ተኝቷን ስኪናን ከጣገቡ አንስቼ ወስጃለሁ ማለት ነው። ያው እንዳይሰማኝ ስለሆነ አብራችሁ ተከታተሉኝ። ከተከታተላችሁ በኋላ አሳያችኋለሁ።
አብዱ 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 አንተ አትነሳም እንዴ? አትነሳም እንዴ? ተነሳ ተነሳ፣ ምግብ ላመጣልኝ። የግል ልጅን እንኳንም ያነሳኋት። እልፍ በል እስኪ እንዳይበላ ሆግጅ። እንዲህ እባብ ነው፣ በደንብ ነው ያየሁት። አላየኸውም አንተ? አይተኸዋል አይደለ? እንደውም ሞባይል ውስጥ እርግጠኛ ነኝ እዚህ በጣንያ ውስጥ መሆን አለበት። እኮ በር ላይ ነበርኩ፣ የለውም አላየሁትም። ሲለፈ ባል ወግድ እንዳይነድፍ ድንገት ደግሞ አንድ ይሄ ልጅ ነው፣ ልብስ ነው፣ ምን ላደርገው ነው? ወግድ እንዳይነድፍ በእግር ምን አልኩ። አንቺ ወይ ነበር ሽሽ ነው ስተኝቼ ነው በጊዜ ማለት ነው ውጭ አንሽ ሩስ ለዛሬ እኔ ባፍ ጠብቅልኝ። ወግድ እንዳይነድፍ ብያለሁ። እኔ ምንም አላማረኝም። ጥቁር ነው ደግሞ አያስታውቅም። ምናልባት ራሱ ውስጥ ገብቶ ሊሆን ይችላል። የለም እዛ ሰው የለም። እንዳይነድፍ ወይ ልፍ በል በዙ ሳይሆን አይቀርም ልገባው በህይወት የምጠላው እንስሳ ቢኖር እባብ ነው። እንዳይበላ ፍልቅ ነው። ሲያው እየተገላገለ ነው። እባብ ይዘላል እየዘለለ እባብ ይዘላል። እንዲህ ያልከው እንዴት ነው? እባብ ነው። ፍራንክ ነው። ለማንኛውም አባቴ የኔ ፍቅር አላህ ሻሂዴ ነው ማለት ነው። ይኸው ሳረግልህ ፈርቼው እንዴት ነው? እንዴት ነው?
ይሸሻል አቁሞ ይሆን ይልስከውን አላቆመም ወላሂ ኦት ኦት